ስብሰባ በውሃና በቆሎ የደገሱትን ድግስ የጻን ልጅ ቦታ የለኝም ይላሉ እንዴ? ችጋራ ጃንዬ፣ ጡትሽ ምንድን ነው የምታክለው? ልጅሽ መስከረምን ይጥዋ እንጂ ተስፋ እንኳን ያለው አይመስለኝም። እንሂድ እንሂድ በጫካ የጂቦ ሳይመጣ የጂቦ አለ። ሰላም ነው አባ፣ እንዴት ነህ? ስማ ነው አቤኔዘር፣ አቤኔዘር ኑሮ ዳገት ሆኖብኛል፣ እርዱኝ ብራዘር። ምን ጀምር እርዱኝ እያለ ነው አካውንት እንተናገር። አረ አባት ዞር በል አካውንት እንተናገር። ና ወንድሜ፣ አንተ ዞር በል ወንድሜ። ና ና ና፣ ችግር እኔ ነኝ። የሚገርማችሁ ልጅቱን ቁማን ያለችው እሱን ቁሙ ነው ያለውና ልጅቱ በቆመችበት ያካታል ይነካካታል። ልጅቱ በተደጋጋሚ እባከን እባከን እያለች ትሸሸው ነበረ። ከዛን ይባስ ብሎ እዚህ ቦን ቀበቶን ከፍቶ አውጥቶ ምን አይነት ሽንታም ትውልድ ነው የተፈጠረው? ግን የቀረስከውም ልጅ የረሳው ነገር አለ። አታቀናብረውም ነበር? አፉን ካፍንጫው በላይ አታረገለትም? ሰው ስላለ ነው እንጂ በዙሪያው እኮ ብቻዋን ቢያገኛት ከመድፈር ወደ ኋላ አይልም። ዛሬ ዝም ያልከው ነው ነገ ህጻናትን የሚደፍረው። እንደዚህ አይነት ጥቃት የሚደርስባችሁን ሴቶች ዝም አትበሉ፣ ዙሪና በጥፊ በይው። በዙሪያሽ ያሉት ሌሎቹ ሰዎች እኮ ላንቺ ነው የሚያቀርቡ።